በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽጌ አስተራየ በውስተ ምድርነ፣ በምድራችን ላይ አበባ ታየ። ጊዜ ገሚድ በጻ፣ የዜማና የምስጋና ጊዜ ደረሰ። እስመ ናሁ ክረምት አለፈ ወዝናብ ገባደሬሁ ይላል። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። ጎርፉም፣ ጭቃውም፣ ብርዱም፣ ቅዝቃዜውም፣ ቁሩም፣ ሰውነት የሚቆፈንነውም ብርድ አለፈ። ክረምት አለፈ። ሰማዩ ጥቁር፣ ቀንና ሌሊቱ አንድ አይነት የሚሆንበት ዘመን አለፈ። ፀሐይ ብቅ ብቅ ማለት ተጀመረች። ዝናቡም ሄደ። ክረምቱ ወደኋላ መሸሽ ጀመረ። አሁን ደግሞ አበቦች በምድር ላይ ተገለጡ። አበባ በምድራችን ታየ። ጊዜ ገሚድ በጻ፣ የዜማ ጊዜ ደረሰ። አፋችን ጥርሳችን እየተንቀጠቀጠ የምናመሰግንበት ዘመን አለፈ። በደስታ ነጋልን፣ መስከረም ጠባ ብለን አበቦችን እያየን የሕይወት ተስፋ አዲስ ልምላሜ የምናይበት ቀን ደረሰ። ቃለ ማዕነቅ ተሰማ፣ የቁርዬ ድምፅ በምድራችን ላይ ተሰማ። ሽመላው፣ አሞራው በሰማይ ላይ ቁራው ድምፅ ማሰማት ጀመረ። የማይታየው በክረምቱ ምክንያት ዝናቡ ደብቆት የነበረው አዕዋፋት ሁሉ ወጡ፣ መንጫጫት ጀመሩ፣ በአበቦች ላይ ተገለጡ። የምስጋናና የዜማ ቀን ወጣ፣ አበቦች ፈኩ። ክብርና ምስጋና ለአምላካችን ይሁን። ዘመን በመቀየር በኩል እኛ ለየት ያለ ታሪክ ያለን ህዝቦች ነን። እኛ እንለያለን። በምን እንለያለን ቢባል ዘመንን ከአየር ጸባይ ጋር የምንቀይር እኛ ነን። ምዕራባውያን ዘመን ሲቀይሩ በጥር ይቀይራሉ። ምንም የአየር ለውጥ አይመጣም። ከባድ ወቅት ነው የሚጠብቃቸው። በረዶ ውስጥ ሆነው ኒውዊር ያከብራሉ። ከተሻገሩም በኋላ በረዶ ሳይረግፍ ገና ለወራት ይቆያሉ። ስለዚህ ዘመን የመቀየሩ ምልክት እነሱ የሚፈጥሩት ድባብ እንጂ ተፈጥሮ የሚያሳያቸው ምልክት የለም። ለእኛ ግን መስከረም ሲጠባ ይነጋል፣ ምድሪቷ ትፈካለች፣ ምድሩ ሳር ይለብሳል፣ በአረንጓዴው ላይ ቢጫ አደይ አበባ ፈንድቶ ይታያል። ክብርና ምስጋና ለአምላካችን ይሁን። ክረምቱ ይቀንስና ወደ ዘመነ መጸው የምንሻገርበት ቀዝቃዛ ክረምት፣ ለአዝርዕት የሚጠቅም ክረምት። የሐምሌው ዶፍ ይጠፋል፣ አበቦች ይገለጣሉ፣ አበቦች ታዩ። አበባ የአዲስ ተፈጥሮ የአዲስ ተስፋ ፍሬን የመጠበቅ ምልክት ነው። የተከልነው ቲማቲም ችግኝ አበባ ካወጣ ነገ ፍሬ ይሆናል። ስለዚህ ተስፋ ነው ማለት ነው። አበቦች በሕፃናት ይመሰላሉ፣ በአዲስ ሕይወት ይመሰላሉ። የንጋት ምልክት ናቸው። ነጋ፣ መስከረም ጠባ ይባላል። በዚህ በመስከረም ወር ከመስከረም 10 ጀምሮ እስከ መስከረም 25 ድረስ ልዩ የመስቀል ወር፣ የአበባ ወር ተብሎ ዘመነ ጽጌን ወደ ጥቅምት አበባ የምንገባበት አበባ የፈነዳው አበባ ይበልጥ ፈክቶ የሚታይበት በህዳር ከመርገፉ በፊት ወደ ፍሬ ከመቀየሩ በፊት አበባው ረግፎ ፍሬ ከመታየቱ በፊት የአበባነት ዘመን በምስጋና ቤተክርስቲያን ትቀጥላለች። የድንግልን ስደት ወርሃ ጽጌ ትላለች የአበባ ወቅት። ይህንን ወርሃ ጽጌ ተቀጸል ጽጌ ብላ መስከረም 10 ትጀምራለች። ባለ ታሪኳ ተዋህዶ አዲስ ዓመትን በአዲስ ምስጋና የአበባን ወር አበቦችን በምድር ላይ እንዲያሸበርቁ ለሰጠው ለአምላክ በመስጠት በምድራችን አበባ ታየ፣ ተስፋ ተገለጠ፣ የመኖር ድባቡ እንደገና ታየ። ጨለማው ነጋ፣ ጭቃው አለፈ፣ ጎርፉ ሄደ፣ ዝናቡ ሄደ፣ ነጋ ብላ ታመሰግናለች። ክብርና ምስጋና ለአምላካችን ይሁን። የበረከት ዓመት መጣ። ገበሬው የለፋበት የደከመበትን እሸት የሚቆርጥበት ዘመን ደረሰ። እዚህም እዚያም ሳሮችን እየጋጡ በውበት የሚገለጡት አርደን እንድንበላቸው የተሰጡን እንስሳቶች በውበት ገና ቆመው የሚያምሩ እግዚአብሔር በተፈጥሮ የመገባቸው ሆነው ታዩ። ሕፃናት አበባ ይዘው ይፈነድቃሉ። ደናግል እርጥብ ቄጠማ ይዘው እንደ ርግባ የምስራች ይነግራሉ። መስከረም ጠባ፣ አበባ አየሽ ወይ ይላሉ። አበባ አያችሁ ወይ? ነግቷል እኮ ጭቃው አልፏል። አሁን ጨፌ የለም፣ ጥቁር ነገር የለም፣ አረንጓዴ ነው ያለው። ከአረንጓዴው ከፍ ብሎ አደይ አበባ ይታያል። አበባ አላያችሁም? በየድርድሩ
በየመንደሩ በየሰፈሩ በየአካባቢው በየመስኩ ቢጫ ለብሶ የፀሐይን ውበት ያሳየናል። ክብርና ምስጋና ለአምላካችን ይሁን። አበቦች ተገለጡ ማለት ይሄ ነው። በምድር ላይ የተገለጠው አበባ ለሁላችን ውበት፣ ለአዲስ ሕይወት ተስፋ እግዚአብሔር የሰጠው ነው። በምድር ላይ ምድር የዘሩባትን ነው የምታበቅለው። ስለዚህ ምድር እግዚአብሔር የሰጣትን ተቀብላ በሰጣት ዝናብ አበባ አውጥታለች። እኔና እናንተስ ምንድን ነው ያበቀልነው? በመስከረም ከልባችን ፈክቶ ፊታችን ላይ የሚታየው ምድር ላይ የመኖር እድሜ ነው ወይስ ሰማይን ሊያሻግር የሚችል የቅድስና አበባ ነው የሚታየው? ተስፋ አለ ወይ በአይናችን ውስጥ? ልምላሜ አለ ወይ በሕይወታችን? ቀጣዩ ቀለኛ ምናችን ነው? ነገን የምንናፍቀው እንዴት ነው? የነገው ቀለኛ ምን ይዞልናል? ምእመናን፣ በምን አይነት መንገድ ነው እኛ ከእግዚአብሔር ጋር የምንቆመው? አበቦች ፈክተዋል ወይ በምድር? ምድር የሰው ልጅ ነው፣ ሰው አፈር ነው። ተዘከር እግዚኦ ከመ መሬት ነህነን፣ እኛ መሬት እንደሆንን አስብ። አፈር ነን ይላል ዳዊት። ሰው መሬት ነው፣ ሰው አፈር ነው። የእግዚአብሔር እስትንፋስ ሲሰጠው ሰው ግን ሕይወት ያለው አፈር ይሆናል። ሰው ከእንስሳ የሚለየው በተንቀሳቃሽ አፈርነቱ ነው። አፈርነቱ ብቻውን አይኖርም፣ ሕያዊነት ያለው ማንነት ይዟል። ለባዊትና ነባቢት ሕያዊት የሆነች ነፍስ በሥጋ ውስጥ አለች። ከአራቱ ባሕርያተ ሥጋ ጋር ሦስቱ ባሕርያተ ነፍስ ተዋሂዶት ሰው ሰባት ባሕርያት ያሉት ሕያውና ልዩ ፍጥረት ነው ሰው። ስለዚህ ሰው መሬት ነው። ምንድን ነው ያበቀልከው? ቂም እንዳያስክ፣ ብጉንጅ እንዳያስክ ነው ወይ? ጉጠት እንዳያስክ ነው ወይ? የተጠረበና የተከረከመ ነው? አበባው በምድር ላይ ዝም ብሎ አልበቀለም። ምድር ተቆጥቁጣለች፣ ተቆፍራለች። ከላይ ዝናብ ዶፍ ዘንቦባታል፣ ጎርፉን ችላዋለች። ያን ሁሉ አሳልፋ ታጥባ ሳታልቅ ምድር አበባ አበቀለች። ክብርና ምስጋና ለአምላካችን ይሁን። ያለፈውን ዓመት ስናየው ብዙ ዶፍ ወርዶብናል፣ ተቆጥቁጠናል፣ ተቆፍረናል፣ በመከራ ተደቁሰናል። ረሃብና ችግር አገሪቱን ወሯታል። በጦርነትና በመከራ ውስጥ ነው ያለፈችው። ያላባራ ጦርነት አለ። ገና የሚራቡ እናቶች አሉ፣ ጡት የሚናፍቁና ሕፃናት አሉ፣ ደረቅ ጡት የሚጠቡ ጨቅላዎች አሉ። አሁንስ በእኛ ላይ የበቀለው ተስፋ ምንድን ነው? ለዛ ትውልድ እንራራለን ወይስ መርጠን የምናለቅስ ነን? ተገልጧል ወይ አበባ በእኛ ህይወት ውስጥ? ልምላሜ አለ ወይ? ፈክቷል ወይ? ነፍሳችን ከእግዚአብሔር ጸጋ ጠግባለች ወይ? ተለውጠናል ወይ? መሬት ዝናብ ጠግባ አበባ ሰጠች። አንተስ ቃለ እግዚአብሔር ሲዘንብብ ነበር? አንቺስ ቃለ እግዚአብሔር ሲዘንብብሽ ነበር? ከቅዳሴው አልቀረሽም፣ ከሰዓታቱ አልጎደልሽም፣ ማህሌቱ አልቀረብህም። ከበሮ መጥታል፣ እልል ብላ አጨብጭበሃል፣ ግን አብቅልሃል። ይህ ሁሉ የቃለ እግዚአብሔር ዝናብ ውጤት ነው፣ ግን አብቅለናል ወይ ነው። ምእመናን፣ አበቦች በምድር ላይ ተገልጠዋል። በተዋህዶ ልጅ ላይስ የተገለጠው አበባ የትኛው ነው? ጠውልጎ የሚደርቀው ነው ወይስ የማይጠወልጎ ፍሬ ወደ ፍሬ የሚቀየረው አበባ አለ ወይ? በእኛ ህይወት ውስጥ የይቅርታን ልምላሜ አበባነት አለብን ወይ? ቂም በቀልን አራግፈሃል ወይ? አዲስ ሆነ ለመብቀል ነው ወይ አዲስ ዓመት የተቀበልሽው ወይስ ባሮጌ ሰውነት ነው? ምን ጥቅም አለው? ዘመን ቁጥር ብቻ እንዳይሆን አበቦች በምድር ላይ ተገለጡ። በእኔና በእናንተስ ልብ ምን ተገለጠ? የዘረኝነት እሾሁ እንዳይበቅል ከልክሎታል ዘሩን። እነሆ ዘሪ ሊዘራ ወጣ። ሶስት አራተኛው አንድ አራተኛው መሬት፣ ሶስት አራተኛው ባዶ ነበረ። አራት ቦታ ነው ዘሪው የዘራው። ድንጋይ ላይ ዘራው፣ ጭንጫ ላይ ለጊዜው ነበረ። ከላይ አፈር ይታይ ነበር። ሊበቅል ሞከረ ግን ቀረ። ሜዳ ላይ የተዘራውስ መንገደኛ ያረጋገጠው ሳይበቅል ቀረ። እሾ ላይ የተዘራውስ እሾ ላይ ስለተዘራ መሬት ቢያገኝም ፍሬ እንዳያፈራ አንቆ አስቀረው። አራተኛው ግን በዘወድቀ ውስተ ምድር ሰናይ ይላል። መልካም መሬት ላይ ወደቀ። 30 60 ዘወሃበ ፍሬ ይላል። ፍሬ ሰጠ። 60 30 100 ፍሬ አፈራ። አንተስ አፍርተሃል? የትኛው መሬት ነህ? ለም መሬት ነህ ወይ ወንድሜ? እኔ ምንድን ነኝ እንበል። አበቦች በምድር ተገለጡ። በለሙ ምድር ላይ የክርስቲያኖች ሰውነት በቅርታ ሲታሽ፣ በንስሐ ሲጠረግ፣ ሲኮተኮት የእግዚአብሔር ቃል ሲዘራበት ቃሉ የሚበቅልበት ለም መሬት ነው። ስለ ይቅርታ ብዙ ተሰብከናል፣ ግን ቂም የያዝንበት ሰው የለም ወይ ልባችን ውስጥ? ስለ ፍቅር ብዙ ተነግረናል፣ ግን ጥላቻ የለም ወይ ውስጣችን? ስለ ሰላም ብዙ ተነግረናል፣ ረብሻ ምንናፍቅ ስንት ሰዎች ነን? ስለ አንድነት ብዙ ተነግሮናል፣ ነገር ግን በዘረኝነትና በጥላቻ ታንቀን ተይዘናል። እሾህ ነው የዚህ ዓለም ሕይወት ይሄ ነው። ልባችን የዋህ ይመስላል፣ ነገር ግን እሾህ አንቆታል። የዚህ ዓለም የባለጸግነት ናፍቆት
በዚህ ጉባኤ ላይ ከተጀመረ ጀምሮ ያልቀራችሁ ሰዎች ብዙ አላችሁ፣ ግን ተለውጣችኋል ወይ? ከናንተ ይልቅ ወንበሩ ተለውጧል። ብዙ ጊዜ ስለተቀመጥንበት ወንበሩ ወይቧል። ብዙ ስላገለገለ ወንበሩ ተሰንጥቋል። ወንበሩ አገልግሎ አርጅቷል። እኛስ መቼ ነው ምንለወጠው? ቃለ እግዚአብሔር እኛን ይለውጠን። መቼ ነው ምእመናን? አበቦች በምድር ላይ ተገለጡ። በእኔና በእናንተ ላይ ይቅርታ ተገለጠ ወይ? ተስፋ ተገልጧል ወይ? ወይስ ገና ትንቢት ከዩቲዩብ የምንጠብቅ ሰዎች ያለን? 2015 ተስፋ አለ። ሳትዘጋጅ እንዴት ተስፋ ታገኛለህ? ንስሐ ለገቡት ነው የልምላሜ ተስፋ። እግዚአብሔር የሚሰጠው ለተዘረጉ እጆች ነው። ለመቀበል ሳትዘረጋ እጅህን ስጠኝ ብትለው ምን ጥቅም አለው? ያፈሳል። እጅ ለሚይዝ እጅ ነው እግዚአብሔር የሚሰጠው። ታዲያ እጅ የሚዘረጋው ማረኝ፣ ይቅር በለኝ፣ የቀማሁትን መልሳለሁ፣ የበደልኩትን እክሳለሁ ብሎ ለሚጠይቅ ነው። ያኔ ለዛ ሰው የእግዚአብሔር እጅ ይዘረጋል። እግዚአብሔርም ስጦታውን ያዘንብለታል። ዘኬዎስ የሚባል ሰው ነበረ። ብዙ ጊዜ ተምረናል ስለ እርሱ። ባለጸጋው ዘኬዎስ አምላኩን ለማየት ክብሩን ጥሎ ዛፍ ላይ ወጣ። በትህትና ተለወጠ። እስከዛች ቀን ድረስ ግን የቀረጥ ሰብሳቢዎች አለቃ ነበር፣ ዘራፊ ነበር፣ ብዙ ሰው ያዘነበት ሰው ነበር። ግን በዘካርያስ ሕይወት አበባ ተገለጠ። ክርስቶስ ይመጣል ሲባል እንደ ልጅ ሮጦ ፈርጥጦ ዛፍ ላይ ወጣ። አምላኩን ለማየት ልጅ ሆነ። ማንን ልጅ የሆን ነው? እግዚአብሔርን ለማየት። መቼ ነው በእኛ ላይ የትህትና አበባ የሚፈካው? መቼ ነው በእኔና በእናንተ ላይ የይቅርታ አበባ የሚፈካው? አምላካችንን የማየት ናፍቆታችን ዝማሬ ብቻ ሆኖ የማይቀረው መቼ ነው? እግዚአብሔርን ለማየት እንደ ዳዊት ናፈቅኩ ምንለውስ መቼ ነው? ጸማት ነፍሴ ኀበ አምላኬ እህያው ማእዜ እበጽእ ወእሬ የገጾ ለአምላኬ። ነፍሴ ወደ አምላክ ተጠማች። መቼ እነሳለሁ? የአምላኬን ፊት መቼ አያለሁ? መቼ ተነስቼ ወደ አምላኬ እደርሳለሁ? አለ ዳዊት። ሁል ጊዜ አምላክሽ ወዴት ነው ሲሏት ነፍሴ እንባዬ በፊቴ ወረደ። በጉስቁልና ታጥረን አምላክህ ወዴት ነው ሚሉን የሌላ ሃይማኖት ሰዎች እኮ አጎሳቆሉን በቃላት ብዛት። ከምንጭ አጠገብ ቆመን ደርቀናል። አበባዎች በምድር ላይ ተገለጡ። በእኛ ሕይወትስ መቼ ነው? የለመለመው ዛፍ ስር የለመለመው ውሃ ንጹህ የጠራ ውሃ ስር ተቀምጠን በጥም እየተቃጠልን ነው። ለምን? ስላልተለወጥን። ክርስትና መለወጥ ነው። ምድር ተለወጠች፣ አሁን አበቦች ፈኩ። መሬቷ ተለወጠች፣ አበቦች በምድር ላይ ተገለጡ። መሬቷ በሐምሌ ጭቃ ነበረች፣ በነሐሴ ረግረግ ነበረች፣ በመስከረም ግን መሬቷ አበባ ሆነች። ክብርና ምስጋና ለአምላካችን ይሁን። እኔና እናንተስ አሁን ረግረግ ነን ወይስ አበባ ነን? ያው ረግረግ ነን። በመስከረምም ረግረግ፣ በነሐሴም ረግረግ፣ በሐምሌ የአየር ጠባዩ ተቀይሮ የእኛ ጠባይ የማይቀየረው ለምንድን ነው? በወቅቱ እንኳን ተጉዘን አውደ ዓመት ለባርኮ ንኢ ማርያም ለምሕረቶ ሳይላልናት ጥሩ ነው። ንስሐ በገባ አንደበት ቢሆን ትመጣለች ማርያም። እንደ ዶኪማስ ለጋበዟት ሁሉ ማርያም ልጇን ይዛ ትመጣለች። እሱም ሐዋርያቱን ይዞ ይመጣል፣ የጎደለውን ይሞላል። አበቦቹ በምድር ላይ ይገለጣሉ። አበባ ደስታ ነው። አበባ ሐዘን ሆኖ አያውቅም፣ ደስታ ነው። ለቀብር እንኳን አበባ ነጭ አበባ ቢቀርብ ሐዘኑን ለማቀዝቀዝ ነው፣ ለማድመቅ አይደለም። አበባ የአበባ ጉንጉን ማቀዝቀዣ እንጂ ማድመቂያ አይደለም። አበባ ደስታ ነው። አበባ ሐዘን ሆኖ አያውቅም። አበባ መርገም ሆኖ አያውቅም። አበባ ደስታ ነው። ሁሉ ነገር ፈክቶ የሚታይበት ነው። የእኛስ ፊት መቼ ነው የሚፈካው? የጨፈገገውን ፊት የሚያፈካውን ክርስቶስ መስቀሉን አንገታችን ላይ አስረናል። ግን መስቀል መስቀል የሚሸት ማንነት ሙሉ ቀን ታይቶ ያውቃል ወንድሜ? ዛሬ እንኳን ከማን ጋር ስትጣላ ውለሃል? ሙሉ ቀን የሰራነውን ህይወት እንደ ካሴት ወደ ኋላ ብናጠነጥነው ደስ የሚል አንድም ህይወት የለንም። የት ጋር ነው የኔና የእናንተ ህይወት የፈካው? ወንድሞችና እህቶች፣ አባቶችና እናቶች የምንለወጥበት ዘመን ያደርግልን። ቤተ ክርስቲያን ዘመንን ሁሉ ለወንጌል ሰጥታለች። አሁን አንዳንድ ሌሎች ሰዎች የወንጌል ዘመን የወንጌል ዘመን ብለው ሲሰለፉ እናያለን። እኛ የወንጌል ዘመን ካደረግነው ቆይተናል። ሉቃስን ስንሰይመው ወንጌል ይዘን ነው። ክብርና ምስጋና ለአምላካችን ይሁን። ቆይተናል። የትምህርት እጥረት የለብንም። የህይወት ችግር የለውጥ ችግር ነው ያለብን። ተዘርቶብናል፣ ግን ማብቀል አልቻልንም። ጭንጫ ሆነ ልባችን። አበባ የተገለጠባት ምድር ለምለም ነች። ገበሬው ሲኮተኩታት አልለገመችም። ጭቃ ሲወርድባት አላጉረመረመችም። ስንት የጭቃ ዘመናት አሳለፍን? ስንት የረግረግ ዘመን አሳለፍን? በደም አልጨቀየንም ወይ? በዘረኝነት ረግረግ ውስጥ አልተዘፈቅንም ወይ? ሸለቆ እስከ አንገታችን በኃጢአት አልሞላም ወይ?
ጉርለታችን አልበዛም ወይ? ክረምቱ አልበዛም ወይ? አሁን አይ ለምንድን ነው ማያልፈው? የሞትን ድምፅ መስማት የማናቆመው ለምንድን ነው? የኛ አበባ ስላልፈካ፣ የኛ ህይወት ስላልተገለጠ። ወንድሞቼ ራስን የማንበብ ሰዓት አለ? የለንም። የሰው ችግር የመቆስቆስ ሰውን የማየት ጊዜ ብቻ ነው ያለን። አበቦች ተገለጡ። የደስታ ወር ነው ይሄ መስከ ወርሃ መስከረም። የአበባ ወር ነው፣ የተስፋ ወር ነው። ወርሃ ጽጌ፣ ጽጌ እመቤታችን፣ ጽጌ ክርስቶስ ብለን እንደገና ስደቱን በአበባ መልክ እስከ ህዳር እንጠብቃለን። ከህዳር ስድስት በኋላ እመቤታችንን ተመየጥ የሀገረኪ ናዘሬተ ብለን እስከ ማዕዘኑ ውስተ ምድረ ነኪርት የልዊ ሀገረኪ ገሊላህቱ ብለን እመቤታችን ስትመለስ አበባው ረግፎ ፍሬ መውጣት ይጀምራል። ድንግል ያለችበት ህይወት የፍሬ ህይወት ነው። ክብርና ምስጋና ለአምላካችን ይሁን። ታዲያ መቼ ነው እኛ የምንለወጠው? ለአዲስ ዓመት ያልተገዛ ልብስ የለም፣ ያልተለወጠ ነገር የለም፣ ያልታረዱ በጎች የሉም። ዋናውን በግ ክርስቶስን ግን ረስተነዋል። አሁን ለአዲስ ዓመት ሰንጋው መንገዱን ሁሉ አሁን መንገዱ አካባቢ የሚያጥቡ ዝናቦች በመስከረም ጠብጠብ ባይሉ ሽታው አያስደርሰንም። በየቦታው የቆዳው የምኑ ሲታረድ የነበረው የድግሱ ሽታ ጉንፋን የሚያስይዝ ሆኗል። ይህ ሁሉ ወደ ሆዳችን የገባው መልሶ በአፍንጫችን ውስጥ በሽታ ሆኖብናል። ግን እኛ አልፈካንም። ስጋችን ነው ያማረው፣ ነፍሳችን ብዙ ጉድለት ይዛለች። ስለዚህ በእኔ ምድርነት ላይ አበባ መቼ ነው የሚገለጠው? በሉ ወንድሞችና እህቶች፣ የለውጥ ዘመን ያድርግልን መድኃኔዓለም። የተጣላ ካልታረቀ፣ የቀማ ካልመለሰ፣ የበደለ ካልካሰ ጥቅም የለውም። ዘኬዎስ ዛፍ ላይ ሲወጣ እግዚአብሔር አንተ ቤት ነኝ አለው። ቤቱ ሲገባ ህዝብ አጉረመረመ። እስቲ አንተ ቤት እግዚአብሔር ይግባና ህዝብ ያጉረምርም። እንዴት አድርጎ እሷን እግዚአብሔር ጎበኛት? ዘረኛ ነበረች፣ አሜተኛ ነበረች፣ ዘማ ነበረች፣ ክፉ ነበረች፣ ተንኮለኛ ነበረች። እንዴት ግን ቆረበች ተብሎ አገር ያጉረምርም። እናንተ ግን ተለወጡ። በእኛ የህይወት ትላንትና ማንነት ስንለወጥ አይቶ ሰው ይማር። ክርስቲያን ተላላፊ በሽታ ሳይሆን መድኃኒት ነው ለሌላው። ዘውሩ ተወልደ ሲሄድ አይኑ ግንባር ነበር። በሰሊሆም ተጠምቆ ክርስቶስ ከዳሰሰው በኋላ በምራቁን ትፍ ብሎ ፊቱን ከነካው በኋላ እያየ ተመለሰ። እግዚአብሔር ይመስገን። ሁሉን ማድረግ የሚችል አምላክ በግንባር ላይ አይንን መስራት የሚችል እግዚአብሔር ይዘን። የእኛ አይን ግን በተፈጥሮ ግንባር ሆነ። የድሃውን ውድቀት እያየን እንዳላየን፣ የሞተው ዘሩ ምንድን ነው እያልን ስንት ዓመት ኖርን። አሁንም ረግረግ፣ አሁንም ጭቃ። መቼ ነው አበባ የሚፈካው? አደይ አበባ ለአንድ ብሔረሰብ ብቻ የሚበቅል አይደለም፣ በሁሉም ክልል ይበቅላል። አደይ አበባ በዘነበበት ቦታ ሁሉ አበቦች ፈክተው ይታያሉ። ለብሔር የሚበቅል የለም። ለብሔር የሚበቅል ሰብዕና እንዳይኖረን እግዚአብሔር ይርዳን። ስለዚህ ክርስትና የሚጣፍጠው በመኖር ሲገለጥ እንጂ በመናገር ብቻ አይደለም። እንደኛ ተናጋሪ የለም። እንደኛ ቃላት ደርዳሪ የለም። እንደኛ አሳማሪ ንግግር አሳማሪ የለም። ሕይወታችን ግን ቆሽሿል። የታለ የኛ አበባ? የታል የኛ የተዋህዶ ልጆች አንድነታችን? የታል መዋደዳችን መናበባችን? የታለ ምቀኝነት የበዛብን ትውልዶች ሆነናል። እርስ በራሳችን ነው የምንባለው። አንዳንዴ የሌላው የጠላት በእኛ ላይ መዝመት ያበሳጨናል። የዘመቻውን ሜዳ የከፈትነው እኛ መሆናችንን ረስተናል። ለብቻ በሚደረግ ትግል ሃይማኖታዊ ማንነታችን ግለኝነት የበዛበት ሆኗል። የምንወደው ሰባኪ ብቻ ነው ለእኛ ትልቅ ሰው። ሁሉ ክርስቲያን አንድ ሊሆን በሚገባበት ቤት ውስጥ ለሁሉ አምስት እንጀራና ሁለት አሳ ተበድሮ ከአንድ እረኛ ሁሉን ሲመግብ ለትንሹ ለአንዱ ሁለት ጭልፋ ለአንዱ አንድ ጭልፋ ብሎ ያልተናገረ ለሁሉ እኩል ፍቅርን ባደለባት መቅደስ ውስጥ እየኖረን እኛ ግን ተዋደን መኖር አቃተን። መከባበር አቃተን። መነቃቀፍ መጠላለፍ የበዛበት ህይወት ነው። አሁንም ረግረግ ነው። አሁንም አምሌ ነው። አሁንም ደወፍ ነው። ግን ምድሪቱ አበባ ይዛለች። አበባ ይዛለች መሬቷ። ቀንጥሰን ጆሮአችን ላይ ራሳችን ላይ እናደርጋለን። ለልጆቻችን እንሰካለን። በእኛ ልብ ውስጥ የተሰካው አበባ የት አለ? የዘነበው ዝናብ የት አለ? እኛ ጋር የሚያወጣው አበባ ተስፋ አለ? የት አለ ሌላው የሚተርፍ ተስፋ? ምድር ደግ ናት። ዛሬ መስከረምና ጥቅምት ላይ አበባ ሰጥታ ተስፋ ትነግረናለች። ከህዳር ጀምሮ ደግሞ ፍሬ መስጠት ትጀምራለች። በታህሳስ ደግሞ ገበሬው ከእንደገና ወገቡን አስሮ መስራት ይጀምራል። ጥር አጨዳ ይከመራል። የካቲት በጎተራ ይከተታል። ደስ የሚሉ ወራት ይመጣሉ። ውሃው እየጎደለ ቢሄድ እንኳን የተከመረው የጎተራው እህል ግን በጋውን በደስታ በፍካት ይታለፋል። የግንቦትን ፀሐይ አናታችንን ቢደበድበውም ከታች የምንመገበው አናጣም። ባለፈው ክረምት የመገበን ጎተራችን አልጎደለም ገና።
ሐምሌ ነው እንግዲህ ዝቅ ብለን የምንኖርበት ከባዱ ጊዜ ነው። ግን ዋጋ ከፍለን መስከረምን እንወጣለን። ገበሬው እንዲህ ነው የሚያልፈው። ታዲያ ገበሬው ሐምሌና ነሐሴን ታግሎ አልፎ በመስከረም ነጩን ለብሶ ቁጭ እንደሚለው እኔና እናንተ የህይወታችንን ሐምሌና ነሐሴ የኃጢአት ዶፍ አራግፈን በአዲስ ልብስ በአዲስ አበባ የምንቆመው መቼ ነው? በአዲስ ተፈጥሮ በአዲስ ልብ የምንኖረው መቼ ነው? ሁለት ልብስ ያለው አንዱን ለሌለው የአውደ ዓመት ልዩነት በመከፋፈል ነው ተጋርተን የምንበላው መቼ ነው? ዘቦክሌ ክዳናት የሀባሃደ ሁለት ልብ ያለው ሁለት ልብስ ያለው ለአንዱ ይስጥ፣ የሌለው ለሌለው አንዱን ይስጥ። ያለህን ስጥ። ሀሳብህንም ተስፋህንም ለወንድምህ መቼ ነው የምታካፍለው? ደስታህን እስከ ሌሎች ጋር የምትጋራው መቼ ነው? መቼ ነው ከወንድሞች ከእህቶች ጋር ደስ ብሎሽ የምትውየው? ግለኝነት በበዛባት ምድር ላይ ተጠልፈን አልቀናል። በእኛ ህይወት የተገለጠው አበባ የት አለ? ስለዚህ ይሄ ጊዜ የአበባ ወር ነው ስንል በእኛ ካልተገለጠ ከመሬት ቀንጥሰን ብናጠወልጋትን አበባ አይደለም። የሚነገረው የምስራች ድምፅ የመለወጥ ድምፅ ነው፣ የመንጋት ድምፅ ነው፣ የአዲስ ኪዳን መምጣት ድምፅ ነው። ብሉይ ኪዳን ሐምሌና ነሐሴ ዶፍ ጨለማ ነው፣ አዲስ ኪዳን መስከረም ነው። በመስከረም ፈካ። ዮሐንስ መጣና የጌታን ዘመን አዘጋጁ ጥርጊያውን አቅኑ አለ። ጽሁ አፍኖቶ ለእግዚአብሔር የጌታን መንገድ አዘጋጁ፣ ጠማማው ዝቅ ይበል፣ ተራራው ይቅና አለ። ትዕቢተኛ ልብ ይዋረድ፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋውን ይሰጣል። የሚለወጥ ሰውነት ይኑር፣ አበቦች ይፍኩ አለ። ርዕሰ አውደ ዓመት ተባለ ዮሐንስ ወላዴ መጥቅዕ። የመርአዊ የንጉሱ ዘመድ የተባለ የንጉሱ ነቢይ የተባለ ወአንተኒ ሕፃን አለ አባቱ ነቢየ ልዑል ትሰመይ፣ የልዑል እግዚአብሔር ነቢይ ትሰኛለህ። ቅዱስ ያሬድ አርኩ ለመርአዊ ትሰመይ አለ። የሙሽራ ወዳጅ ትሆናለህ አለ ዮሐንስ። የታረደላት ቤተ ክርስቲያን ውስጥ ነው ያለ ነው። ዮሐንስ በተሰየፈባት መስከረም የአዲስ ኪዳንን ንጋት ከክርስቶስ ጋር አስይዞናል። አሁን ዮሐንስ ተሰይፏል። መስከረም ሁለት ምጥረተ ርዕሱን አቅርበናል። አዲስ ኪዳን መገለጡን ግን አንገቱ እንደ ርግብ ዞራ ገና ታበስራለች። በኖ ዘመን ርግቧ ቄጠማ ይዛ መጣ የምስራች እንደነገረች፣ በሕፃናት እጅ አበባ፣ በሕፃናት ልጆቻችን እጅ ደግሞ አበባ ዮሽን ከአበባ ጋር ከለምለም ቄጠማ ጋር አዲሱን ዓመት እንደተቀበልን እንዴት አድርገን ነው ጠማማው ልባችን ቀንቶ በእኛ ልብ ውስጥ ደግሞ አዲስ ማንነት የሚፈካው? የመለወጥ ሕይወት እግዚአብሔር ይፈልጋል ከኛ። ስለዚህ ዮሐንስ መንገዱን ጠረገ። ትዕቢተኛው ይዋረድ፣ አሁን ዝቅ ይበል፣ አበቦች በምድር ላይ ይገለጡ አለ ጠቢቡ ሰሎሞን። ቃልም አይነት ተሰማ በውስተ ምድርነ፣ በምድራችን የሽመላው ድምፅ ተሰማ ያለው ዮሐንስ ነው። ሽመላው የተባለው ዮሐንስ ነው። አሞራው ቁርየው እየዞረ ኳ ኳ ኳ እያለ መንጋቱን የሚያበስር አሁን ዝናብ የለም፣ ዶፍ አንፈራም፣ ከጎጆአችን ወጥተናል እንደሚለው ብሉይ ኪዳን አያስፈራንም። ወደ አዲስ ኪዳን መጥተናል፣ ክርስቶስን አግኝተናል፣ ጉልላታችንን አይተናል፣ አይናችን በርቷል እንላለን። ክብርና ምስጋና ለአምላካችን ይሁን። መቼ ነው የእኛ ፊት የሚፈካው? ፊታችን እንደጨፈገገ መስከረም ነው ያለው። በፍርሃትና በስጋት መኖራችን አልቆመም፣ ችግሮቻችን አልተቀረፉም። አበቦች ግን በምድር ላይ ተገልጠዋል፣ በእኛ ህይወት ግን የለም። ስለዚህ ምድር ሰውነት የአበባ ይገለጥባት፣ ጠማማው ዝቅ ይበል፣ ተራራው ይቅና። ካልተስተካከለ መንገድ የለም። ስለዚህ የህይወት መንገድ እንዲቀና እኛንን ዚግዛግ የሆን ነው ህይወታችን ቀና ይሁን። በንስሐ እንታጠብ፣ እንለወጥ። ያን ጊዜ አበባው እኛ እንሆናለን። ፍካቱ ፊታችን ይሆናል። ፍሬው ለምለም ሕይወታችን ምግባራችን ይሆናል። እግዚአብሔር ለዚህ ክብር ያብቃል። ስለዚህ ይሄ ወር የአበባ ወር ነው ያልነው ለዚህ ነው። ብዙ ታሪኮች አሉ። ተቀጸል ጽጌ ማለት የመስከረም አበባ ነው። መስከረም አበባ አጼ መስቀል ይባላል። አጼ ዳዊት በ14ኛው መቶ ክፍለ ዘመን በ1395 ዓመተ ምህረት መስከረም 10 ቀን ነው የክርስቶስን ግማደ መስቀል ስናር ላይ ሄደው ከግብፅ ህዝብ ላይ ከግብፅ ክርስቲያኖች ከግብፁ ንጉሥ ጋር ተቀብለው በክብር ይዘው ወደዚህ ያመጡበት ቀን ነው። ክብርና ምስጋና ለአምላካችን ይሁን። ታሪኩ ረጅም ነው። በአጭር ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ተቀብሮ እንደነበረ እናውቃለን። የመስቀል ዕለት የምንማረው ነው። የተቀበረው መስቀል በእሌኒ ንግሥት ደመራ በኪርያቆስ ጥቆማ ተገለጠ። ቦታው መጋቢት 10 ቀን መስቀሉ ተገኘ። መስከረም 17 ቁፋሮ ተጀመረ። ከ6 ወር በኋላ በ7ኛ ወር መስቀሉ ሲገኝ መጋቢት 10 ነበር።
መጋቢት 10 የተገኘው መስቀል አራት ሀገራት ተከፋፈሉት። ከነዛ መካከል በዛ ወቅት ቅርብ የነበረችው ግብጽ እስክንድርያ የቀኙን ግማደ መስቀል ተቀብላ ነበር። ያሺ ሰራዊት አሰልፈው ጉዞ ጀመሩ። እናሪያም ይባል ቦታ ላይ ሲደርሱ መታረቃቸው ተነገራቸው። 12000 ወቄት ወርቅ የግብጽ ክርስቲያኖች ለኢትዮጵያ ሰጡ። የኢትዮጵያ ንጉስ ግን እኛ ወርቅ አንፈልግም፣ መታረቃችሁን በክርስቶስ እንጂ በወርቅ አይደለም፣ ስለዚህ እጅግ ደስ ብሎናል፣ እስላሞችና ክርስቲያኖች ተዋዳችሁ ኑሩ በፍቅር ብለው መለሱላቸው። በዚህ ጊዜ ነው እጅግ በጣም ደስ የሚለው ነገር የተከሰተው። ታዲያ ምን እናርግሎ ንጉሶይ ፍቅራችን እንዲመለስ ሽምግልናው ደስ ብሎናል ቢሏቸው፣ አገሬ ላይ ረሃብና ቸነፈር እየመጣ በሽታ እያጠቃ ተቸግሬያለሁ፣ የጌታን ግማደ መስቀል ለበረከት ብትሰጡኝ ብለዋቸዋል። ክርስቲያኖቹ ታሪካችን የተለወጠልን በዚህ ነው ብለው መስቀሉን ሰጥተውናል። እኛም ግማደ መስቀሉን መስከረም 10 ቀን 1395 ዓመተ ምህረት ተቀበለናል። ክብርና ምስጋና ለአምላካችን ይሁን። መስቀል አበባ መስቀል አበባ እየተባለ ተዘምሯል። ካህናቱ አሸብሽበዋል፣ በእጃቸው እያጨበጨቡ በአንደበታቸው ልል እያሉ አበባ ጉንጉን ይዘው ንጉሱን እንኳን አደረሱ አሏቸው። በየዓመቱ መስከረም 10 እስከ አጼ ኃይለ ሥላሴ ዘመን ተቀጸል ጽጌ በቤተ መንግሥት ነበረ። ከዚያ በኋላ ባለው ጊዜ በመንበረ ጸባዖት ቅድስት ሥላሴ ተቀጸል ጽጌ ይከበራል። መስከረም 10 መስከረም 10 የምንጀምረው የአጼ መስቀል መስከረም 17 ደመራ ደምረን እናከብራለን። እስከ መስከረም 25 ድረስ የአበባ ወር እንላለን። ወርሃ ጽጌ ሲገባ ደግሞ በማኅሌት እናከብራለን። ማኅሌተ ጽጌ ብለን እንቀጥላለን። እግዚአብሔር ለዚህ ክብር ያብቃን። ባጭሩ አበባ የኔና የእናንተ ሰውነት ነው። ምክንያቱም የሕይወታችን ፍሬ አበባ ይሆናል። እኛ ክርስቶስን እንመስላለን። ክርስቶስ የማይጠወልገው የትውልዱ አበባ ነው። እኛ የድንግል ማርያም ልጆች ነን። ድንግል ማርያም ልዩ ፍሬ ያፈራችልን አበባችን ናት። ስሟ የተመሰገነ ይሁን። የኔና የእናንተ ልምላሜ የሚገለጠው መቼ ነው? በመፋቀር በመዋደድ በንስሐ ሊገለጥ ያስፈልጋል። ዘመን መጣ ማለት በተቀየረ ልብስ ሳይሆን በተቀየረ ሰውነት ይሁን። ሰውነታችንን ታጥበን እድፍ እንደምናስለቅቀው ሁሉ ንስሐ አባታችን ፊት ቀርበን ንስሐ ገብተን ዘመኑን በንስሐ እንቀበለው። ያኔ ዘመን ጥሩ ይሆናል። የዲያብሎስ ዘመን ያክትም፣ የክርስቶስ ዘመን ይቀጥል፣ የወንጌል ዘመን ይቀጥል፣ የሰላም ዘመን ይቀጥል። አምላካችን እግዚአብሔር ከኛ ጋር ይሁን። ንስሐ ገብተን ሥጋው ደግሞ ተቀብለን ፍሬ አፍርተን ያማረ ፍሬ አፍርተን የመንግሥቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ይቆየን። ስብሐት ለእግዚአብሔር።